እንደምንሰንብታችኋል ውድ የሊስያ ተከታታዮቻችን። ዛሬም እንደተለመደው አዲስ ርዕስና አዲስ የመወያያ ሀሳብ ይዘንላችሁ ቀርበናል። እኔ ካሳሁን ታደለ እንዲሁም ባልደረባዬ ቢኒያም ከድር አብረናችሁ የምንቆይ ይሆናል። ከዚህ በፊት ያለፋችሁን ቪዲዮዎች ለመመልከት ወደ ቻናላችንም ሰብስክራይብ በማድረግ እንዲሁም ያላችሁን ሀሳብና አስተያየት ኮሜንት በመስጠት እንድታጋሩን በዚሁ እንጠይቃችኋለን። ዛሬ ይዘንላችሁ የቀረብነው ርዕስ ፐርሰናል ባውንድሪን የተመለከተ ይሆናል። ያንን ስንል የማንነት ወሰንን እንዴት ነው ጥሩ የማንነት ወሰኖችን ማምጣት የምንችለው የሚለውን ነገር የምንመለከት ይሆናል ማለት ነው። ባውንድሪ ምንድነው የሚለው ነገር ስንመለከት ገደብ፣ ድንበር ወይም ደግሞ ወሰን የሚለውን ነገር ይወስዳል። ወደኛ ስናመጣው ደግሞ ሰዎች ከኛ ጋር ያላቸውን አካላዊ ሊሆን ይችላል፣ ስሜታዊ ሊሆን ይችላል ገደቦች እየተመለከተ ይሆናል ማለት ነው። ሌላኛው ደግሞ ሌሎች ሲጀምሩ እኛ የምንጨርስበትን እኛ ስንጀምር ሌሎች የሚጨርሱበትን ልካችንን ወይም ደግሞ መጠናችንን ማወቅ ማለት ነው። ሶስተኛው ደግሞ ሊሚቴሽን ነው። ሊሚቴሽን ስንል ከዚህ በፊት ባደረግናቸውና ያንን ነገር እንዲፈጠር ወይም ደግሞ በእኛ ፈቃድ ሰዎች እንዲጎዱን ፈቅደን ከነበረ ወይንም ደግሞ ኔጌቲቭ ኢምፓክት አሳድሮብን ከሆነ ያ ነገር ተመልሶ እንዳይመጣ የምንቆጣጠርበት ወይም ደግሞ ከዛ ነገር የምንጠበቅበትን ሊሚቴሽን ወይም ደግሞ ልክ የምናስቀምጥበት ማለት ነው። ማንም ደግሞ ወደዛ ነገር እንዳይከተን ፍቃድ የማንሰጥበት መጠን ማለት ነው። ሌላኛው ደግሞ ከሌሎች ጋር የምናደርገው ቅርርብ ለኛም ለሚሰሙ ስሜቶች ጥሩ የሆነ ወይም ደግሞ መልካም የሆኑ ስሜቶችን እንዲያሳድርብንና ሌሎች ለዛ ለሚሰሙን ነገሮች ደግሞ ክብር ወይም ደግሞ አዎንታዊ የሆነ አመለካከት እንዲኖራቸው የምናደርግበት መንገድ ነው ማለት ነው። ሌላኛው ደግሞ የሌሎች ጭቆና በእኛ ላይ ተጽዕኖ እንዳያደርግ የኛም ማስተሳሰብ ደግሞ በሌሎቹ ላይ ተጽዕኖ እንዳያሳድር የምናደርግበት መንገዳችን ነው ማለት ነው። መከወን የምንፈልጋቸውንም ነገሮች ደግሞ የምንለካበት የምናውቅበት አንዱ መንገዳችን ነው ማለት ነው። ወሰን ስናበጅ ሰዎች ከኛ ጋር የቱ ጋር መግባባት እንዳለባቸው ያውቃሉ። እኛም ደግሞ መጠናችን የቱ ጋር እንደሚደርስ እናውቃለን። ምን ማድረግ እንደምንችል ይገባናል ማለት ነው። ስለዚህ ባውንድሪ የምንለው ነገር ይህንን የተመለከተ ይሆናል በጥቂቱ። ቢኒያም ደግሞ ስለዚህ የሚጨምርልን ሀሳብ ይኖራል። እስቲ ወደ ቢኒያም እንሄድ። እሺ ካሳሁን በጣም አመሰግናለሁ። እንግዲህ አንተ ከጠቀስከው በተጨማሪ ባውንደሪ የምንለው ሰዎች እኛ ላይ በሚያደርሱትን አቢዩዝድ ማለት ነው የሚከላከልና አንደኛው መስመር ነው። ሴክሹዋል ሊሆን ይችላል፣ ኢሞሽናል ሊሆን ይችላል፣ ፊዚካል ሊሆን ይችላል ወይም ቨርባል ሊሆን ይችላል። እነዚህ አቢዩዝ በእነዚህ ምክንያት እንዳንሆን የምናሰምረው ወሰን ነው፣ የሚጠቅመን ወሰን ማለት ነው። ያው ደግሞ ሰዎች ላይ ሙሉ ለሙሉ ዲፔንደንት እንዳንሆን በጣም ጥገኛ እንዳንሆን የሚጠቅመን አንደኛውም ወሰን ነው። በተጨማሪ ደግሞ ጤነኛ የሆነ መቀራረብ ነው። ይህ ማለት ከሰዎች ጋርም ሙሉ ለሙሉ አንለያይም፣ በጣምም ከሰዎች ጋር ያለን መቀራረብ ከልክ በላይ አይሆንም። ጤነኛ የሆነ ክሎዝነስ መቀራረብን እንድናሰምር ይጠቅሙናል ማለት ነው። ሌላው ደግሞ በምንፈልጋቸው ነገሮች ያለማንም ሰው ተጽዕኖ ማንም ሰው እኛ ላይ ኢሞሽናሊም ፊዚካሊም በአስተሳሰብ ምክንያት እኛ ላይ ተጽዕኖ ሳያደርስብን የምንፈልገውን ነገር እንድናደርግ የሚጠቅመን ወሰን ነው። ሌላው ደግሞ የእኛን ማንነት ሳይሸረሸር የምንፈልጋቸው በጣም አስፈላጊ ለኛ የሆኑ ነገሮች ቫሊዩዋችን ሳይሸረሸርብን ከሰዎች ጋር የሚኖረን ጤነኛ የሆነ ግንኙነት ነው እና በአጠቃላይ ይህንን ይመስላል ባውንደሪ የምንለው ዲፋይን ስናደርገው። እንግዲህ ካሳሁን ከዚህ በመቀጠል ስለ ቤዚክ ፕሪንሲፕሎቹ አንዳንድ ነገሮችን እንድትልን እንፈልጋለን። እስቲ ቤዚክ ፕሪንሲፕሎቹ ምን ይመስላሉ የባውንደሪ ማለት ነው? እሺ ቢኒያም ጥሩ በሆነ መንገድ ገልጸኸዋል። ወደ ፕሪንሲፕሎቹ ደግሞ ስንመጣ ወይንም ደግሞ ወደ መመሪያዎቹ ደግሞ ስንመጣ የመጀመሪያው ጉድ ወይም ደግሞ ዲሰንት የምንላቸው ሰዎች ባውንድሪዎቹን ሴት ያደርጋሉ ወይም ደግሞ ባውንድሪዎች አሏቸው ማለት ወሰን አላቸው ማለት። ያንን ስንል አንደኛ ራሳቸውን እንዲጠብቁ ይረዳቸዋል፣ ከብዙ ነገር ራሳቸውን እንዲጠብቁ ይረዳቸዋል። ሁለተኛ ደግሞ በዋናነት ሰዎች ከነርሱ ጋር በምን አይነት ልክ መጠጋት እንዳለባቸው፣ በምን አይነት መንገድ እነሱ ማዋየትና ማናገር እንዳለባቸው ይረዱታል ማለት ነው። ሁለተኛ ደግሞ ጀነረስ ፒፕል የምንላቸው ወይም ደግሞ ለጋስ የምንላቸው ሰዎች በራሱ ባውንድሪ ሴት ያደርጋሉ። እንደዛ ስንል
ሰዎች በአብዛኛው ጊዜ ነፃ በምንሆንበት ሰዓት ወይንም ደግሞ ለነሱ የሚፈልጉትን ነገር በይሉንታ በምናደርግበት ሰዓት እየተጎዳን እንመጣለን። ራሳችንን ለነሱ አሳልፈን እንሰጣለን ማለት ነው። ስለዚህ ጀነረስ ግን ስንሆን ምን እናደርጋለን ማለት ነው? መስጠት ያለብንን ደረጃ እናውቀዋለን። ፔሪድ ኦፍ ታይሙንም እናውቀዋለን። ለምን ያህል ጊዜ የሚለውን ምንስ ነው የምንሰጠው የሚለውን ነገርም እንረዳዋለን ማለት ነው። ሁለተኛው ፕሪንሲፕል ይሄ ነው። ሶስተኛ ደግሞ ሌሎች አጠገባችን ያሉትን ሰዎች አብረን እንድናድግ ይረዳናል፣ ወይም ደግሞ እንዲያድጉ ይረዳቸዋል ማለት ነው። ያ ማለት እኛ ኮንሽስ ሆነን በምናደርጋቸው ነገሮች ሰዎቹ ያንን ነገር በመመልከት ኢሚቴት ለማድረግ ይሞክራሉ ማለት ነው። ያ ማለት እኛም ብቻ ሳይሆን እየጠቀምን ያለ ነው፣ ሌሎቹም ሰዎች አብረውን እንዲያድጉ እንረዳቸዋለን ማለት ነው። ሌላኛው ደግሞ ጀነረስ በምንሆንበት ሰዓት ምናረጋለን ማለት ነው። ኮንሰንትሬት የምናደርገው ወይም ደግሞ ፎከስ የምናደርገው የምንፈልገው ነገር ላይ ይሆናል ማለት ነው። የምንፈልገው ስንል ማድረግ የምንችላቸውን በአቅማችን ማሳካት የምንፈልጋቸው ነገሮች ላይ ኮንሰንትሬት እናደርጋለን። ወይም ደግሞ ሙሉ ኢነርጂያችንን ኃይላችንን ወደ እሱ ላይ እናመለክትና ምን ማድረግ እንጀምራለን? የማያስፈልጉን ነገሮች እየቀነሰን እንመጣለን ማለት ነው። ስለዚህ ቢሄቪየርን ብቻ ሳይሆን የምንፈልጋቸውን ነገሮችም በራሱ እንዲያድጉ ይረዳናል ማለት ነው። እስቲ የቀራውን ደግሞ ቢኒያም ይጨርስልናል፣ ወይም ደግሞ ስለ ፕሪንሲፕሎቹ እሱ ተጨማሪ ሀሳብ ስላለው ወደ እሱ እንሂድ። እሺ ካሳሁን በጣም አመሰግናለሁ። እንግዲህ ግማሽ ያሉን ቤዚክ ፕሪንሲፕሎችን ጠቅሳቸዋል። እኔ የምጨምረው ምንድነው ሰክሰስፉል የሆኑ ሰዎች፣ ኢፌክቲቭ የሆኑ ሰዎች ባውንደሪ ያላቸው፣ ምክንያቱም ጊዜያቸውን፣ ጉልበታቸውን፣ አስተሳሰባቸውን እያንዳንዱን ነገር በሰዎች ተጽዕኖ ውስጥ ስላልሆነ ይሄ ባውንደሪ ስላሰመሩ በህይወታቸው ላይ ሰክሰስፉል የመሆን አቅማቸው በጣም ስለሚጨምርላቸው እነዚህ ሰክሰስፉል ሰዎች ባውንደሪ አላቸው። ሌላው ደግሞ ይህንን ባውንደሪ ስናሰምር ወይ ደግሞ ካሰመርን በኋላ በጣም ኮሚትመንት ያስፈልጋል። ምክንያቱም አንዴ ጀምረ ነው የምንተወው ነገር አይደለም። በየጊዜው እያዳበር ነው የምንሄደው ስለሆነ ኮሚትመንት በጣም ወሳኝ ነው። ይሄ አንደኛው ፕሪንሲፕል ነው። ሌላው ደግሞ ፕራክቲስ ነው። ከትንሽ ነገር ሊሆን ይችላል የምንጀምረው። ይህንን ባውንደሪ ስናስቀጥል እየተለማመድን የምንሄደው በጥቂት በምንጀምረው ነገር ስለሆነ ፕራክቲስ በጣም ወሳኝ ነው እና ይህም አንደኛው ፕሪንሲፕል ነው። ሌላው ደግሞ ለሰዎች ያለ ፍርሃት የኛን ባውንደሪ ይሄ ወሰኔ ይሄ ነው፣ ከአንተ ጋር በሚኖረን ግንኙነት፣ ከአንቺ ጋር በሚኖረን ግንኙነት ይህን ነገሮች እንድታደርጊ አልፈልግም፣ እንድታደርግ አልፈልግም ብለን ለሰዎች በግልጽ መናገርን መልመድ፣ ይሄ ደግሞ ሌላኛው ፕሪንሲፕል ነው ማለት ነው። እንግዲህ ተመልካቾቻችን ስለ ዴፊኒሽን እና ስለ ቤዚክ ፕሪንሲፕል ያቀረብናችሁ ፕሮግራም ይሄንን ይመስል ነበር። በቀጣይ ቪዲዮ ታይፖች አሉት፣ ምን አይነት ባውንደሪዎች አሉ፣ ምንድን ናቸው የሚሉትንና ባውንደሪ የሌላቸው ወይም ደግሞ ሄልዚ አንሄልዚ የሆነ ባውንደሪ ያላቸው ሰዎች ምን አይነት ምልክቶችን ያሳያሉ፣ ምን ያጋጥማቸዋል የሚሉትን በተጨማሪ እንዴት ባውንደሪ ክሬት ማድረግ እንችላለን፣ እንዴት መፍጠር እንችላለን የሚለውን እናያለን። ቻናላችንን ሰብስክራይብ ማድረግ እንዳትረሱ። ያላችሁን አስተያየት ኮሜንት ለመቀበል ዝግጁ ነን። በቻናላችን ላይ ያላችሁን አስተያየት ወይም በቪዲዮ ላይ ያላችሁን አስተያየት ልትልኩልን ትችላላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም ጊዜ